هاي اللي جيتها ودا انتم بلانا ويدكم الرجال درسانوات يمين لقر انتم نالا فاكرة لك سبب لجاتين تاكا ورقاتا جين تالك ودا نياي همونيا لنا ني بلاي نبارة هجي تايي كيلم تا بلانو كبيتي وطاچو انجدي ونز دار ني تبالو عدلا ونزو سنو يتالو لنيا شي سو مت توزي بس الثلاثة دي تاكم بيك نتا لنيا تبوينا يتاكم ينيان ورق يتاكم ينيان انقو ينيان دايمان دا يتاكاتم ينيان مشرع ينيان مريد يتاكاتم كتمرتو يسد مالس هالما تاكي مسوا سلقوا لا يسد دول سلقوا ترية يكبالي ميلان تترطاري تيسو يمتانا ونا وسالا كاوينا لغنين دالو نكتب لهم عالتنا كذا هير كوين ودسد ساعة كاوي او የመጣልን አስከሬን ነው ማለት ነው አስከሬን ነው እንኳን ብዙ ሳይጎዳ በትኩስ የማግኘት እድል እናገኝ ነበር እጅግ አሳዛኝና የብዙዎችን ልብ የሰበረው የሲስተር ትዕግስት ጥላሁን ህልፈት ሲስተር ትዕግስት ጥላሁን ከቤት ከወጣች ከቀናት በኋላ ተገላ ወንዝ ዳር መገኘቷ ተሰምቷል ይህ ለቤተሰቦቿም ሆነ ለወዳጅ ዘመዶቿ የእግር እሳት የሆነ መሪር ሐዘን ፈጥሮባቸዋል አሁን ቤተሰቦቿ በሐዘን ተቀምጠዋል ከሐዘኑ በላይ ግን ልጃቸውን በህይወት ለማግኘት ላይታች ሲሉ የነበረው ጊዜ ይሰጣቸው የነበረው ምላሽ ወዳ ነው አፍቅራ ነው እናንተን ቤተሰቦቿን ፈርታ ነው እንጂ ትዕግስት ደህና ነች ሚል መረጃ ለጸጥታ ኃይሉ ይደርስ ስለነበር ለቤተሰቦችም አፍቅራ ነው የሚል ምላሽ ነበር የተሰጣቸው አይ ልጅቷ ወዳ እንትን ብላ ነው የሄደችው መረጃ ደርሰናል የሚል ነገር እንትን አለ ምንድን ነበር እናንተ ኮሚሽነሩም ጋር ገብታችሁ ያስረዳችሁት ምትጠረጥሩት እሷ ትሆናለች ብላችሁ መታሰቡት ምትገምቱበት ቦታ ነበር ይሄን እንትን ያደረግነው አፋልጉን እንደዚህ ነው ሪፖርት አርገናል ማለት ለወረዳዎቹ ለመምሪያ ሪፖርት አርገናል መረጃም ሰጠናል በእናንተ በኩል ደግሞ ይሄን ተባበሩን ይፋጠንልን ነው አይ ወዳን ሄደችው መረጃ ደርሶናል ያሉት ከምን ተነስተው ነው አና ከመኛ እንዴት ነው ብለን ጠየቅን ራሱን ሰውየው ማለት ነው እኛ ልጃችንን በስነ ምግባር ነው ያሳደግነው አገርም ያቃል ምናልባት እንዲህ ነው ብለን መደምደም አንችልም የሰው እንትኑ ስለማይታወቅ ነገር ግን እንዲህ ነው ከተባለ ደግሞ ምንድነው ስንል እኛ ማስረጃለን ምናምን ብሎ እንደዚህ እንትን አደረገና ከዛ በኋላ እኛም ትንሽ ስሜታችንን እንትን አለ እኔም ተወት አርጌ ወጣው እንደታ ከሆነ ችግር የለም መጀመሪያ አንደኛ ወዳም ፈቅዳም ከሄደች በአካል ተገኝታ በህይወት ተገኝታ ከአንደበቷ ሲሰማ ነው ይሄ ነገር እርግጠኛ ነው ማለት የሚቻለው መጀመሪያ ግን እኛ የምንፈልገው የልጃችንን በህይወት መገኘት ነው ብለን ቅድሚያ ይሰጥልን ብለን ነገርን ሄደች የተባለችው ምናልባት የወንድ ጓደኛ ጋር ነው ይሄን ምንም የለንም እኛ ከሱ ከራሱ ነው ይሄን ነገር የሰማ ነው እንጂ ሌላ እንትን ከዛ በፊት የለንም እኛ አናገም ሲጀመርም እንደ በዚህ አይነት መልኩ የሚያዝ ጓደኛ እኛ አንድም ቀን በቤተሰቡም ደረጃ ሰምተና አናውቅም ልጅቱም ግልጽ ነች በጣም ግልጽ ነች እንዳውም ታላላቆቼ እንደዚህ ትዳር መስርተው እኔ ምናምን የሚል ሁሉ እንትን አለን ብሎ ራሱ ነው እንትን ያደረገልን ምክትል ኮሚሽነሩ እና መረጃ አለን ሲል ኦኬ የመረጃው በኋላ እንትን የሚል ይሆናል ግን ነፍስ አድኑልን ነው እኛ ቅድሚያ የጠየቅነው ልጃቸውን በህይወት ለማግኘት ላይታች ያሉት ወላጅ አባቷ አቶ ጥላሁን እሷን ፍለጋ ስላደረጉት ነገር እንዲህ አስረዳሉ ጓደኛ አለቻት የሥራ ባልደረባ የነበረች እዛ አብራ ስራ የነበረውና ነፍሰቱር ያመት ፍቃድ ወስዳ ለመውለድ ወጣለች እና ወደ ከተማ አካባቢ ነው ያለችው እዚሁ ምንድነው እኔ ይሄ ከእቷ ነው የተነገረኝ እንግዲህ ታናሽ እቷ ቤት ነው ያለችው ከስልጠና መጣ ቤት ገብታ 10 ሰዓት ከመናውን አካባቢ አይ ጓደኛዬ አሞኛልና ነይ ብላይ ነበረ ሄጄ ጠይቄ ልምጣ ብላ ነው ከቤት የወጣችው ታናሽ እህቷ ስትለኝ ማለት ነው ከዛ በኋላ ሄደች እዛ ቆየች ወደ ከምሽቱ አንድ ሰዓት አካባቢ አድራለሁ አልመጣም ብላ ደወለችልኝ ነው የምትለው እህቷ እዚህ ቤት አላለችም ግን
ያው ቤተሰብ እንግዲህ ያው አሞኛል ስላለች ነፍሰ ጡርም ስለሆነች እዛ እሷን እንትን ልታደርግ ነው ያደረችው ብለው ዝም አሉ። በነጋታው ጠዋት ከእህቷ ጋር አዲስ አበባ ካለች እህቷ ጋር በስልክ ተገናኝታለች። 1 ሰዓት አካባቢ 3 ሰዓት ተኩል አካባቢ ደግሞ እዚች ቤት ካለችው ከትንሽ እህቷ ጋርም ተገናኝተዋል። ከዛም ወደዛው ሰዓት አካባቢ ደግሞ ከተማ ውስጥ ሰው አግኝተናታል ብሏል። ወደ ቤት ልትመጣ ይሁን ወዴት እንደሆነ አይታወቅም በዛ ሰዓት እና ከዛ በኋላ ለእህቷ ደውላ እመጣለሁ ካለች በኋላ እህቷ ተማሪ ስለነበረች ቁርስ አስቀምጣላት ወጣች። ከትምህርት ቤት ስትመለስ አልመጣችም። እሷ ስልኳ ላይ ስደውል ስልኳ ጥሪ አይቀበልም ይላል። አሁንም በተደጋጋሚ ሲደወል እንደዛ ይሆናል። ከዛ በኋላ ያው ትመጣለች ብለው ውር ስለሆነ እዛ ቆይታ ይሆናል በማለት ዝም አሉ። ሰኞም ይሄ ነገር የለም። ከዛ እኔ አጋጣሚ ቤት አልነበርኩም እና ማክሰኞ ጠዋት ደውለው ሲነግሩኝ እኔ ቀጥታ ወደ ከተማ አስተዳደር ወረዳ 1 ፖሊስ ጽሕፈት ቤት፣ ወረዳ 2 ፖሊስ ጽሕፈት ቤት እና መምሪያው የፖሊስ መምሪያው ላይ ቶሎ በአስቸኳይ ሄጄ ሪፖርት እለት ሁኔታ ላይ አስመዘገብኩ። ካስመዘገብኩ በኋላ ተመልሼ በቴሌ መረጃ ምናምን የስልኬ የተለዋወጠችባቸውን መረጃ ለማግኘት ከፖሊስ ደብዳቤ ጽፌ ሄድኩኝ ወደ ቴሌ ማለት ነው። አጋጣሚ ከፍርድ ቤት ካልሆነ የኛው ቀጥታ ተቀባይነት የለውም ስባል ተመልሼ ሄጄ ለወረዳ ለአሶሳ ከተማ ወረዳ ፍርድ ቤት ደብዳቤውን አስቀይሬ ሰዓት በዚህ መሀል አለቀ፣ ማክሰኞ ማለት ነው። ከዛ በኋላ ሮብ ጠዋት ከወረዳ ፍርድ ቤት ለቴሌ ወስጄ ያንን መረጃ አስወጥቼ ወስጄ ይህንን ምርመራ እንዲጣላልኝ ብዬ የጠየቁበት ወረዳ 2 የከተማ አስተዳደር ፖሊስ ጽሕፈት ቤት ሰጠው። ያንን ሰጠን። ያው መረጃው እንትን እንዳይልባቸው ስልክ የተለዋወጠችባቸው ብዙ ስለሆነ የቤተሰብ የሆነውን ስልክ ሰሌክት አደረግንላቸው። ያው ቅዳሜና እሁድ የተደዋወለችባቸውን ማለት ነው። ከዛ ደግሞ የስራ ባልደረቦቿ ጋር የተደዋወለችውን ደግሞ እንደዛ አድርገን ውጭ ከዛ ውጭ የሆነውን በጣም አነስተኛ የሆነ 4 ወይም 5 ስልክ የማይበልጥ እዚሁ ኤሪያ ላይ ነው የሚሆነው ብለን ሰጥተን ጨረስን እኛ። ከዛ በኋላ ያው የማጣራ ስራው የኛ ነው የሚሆነው አሉን። በነጋታው ሮብ አንደኛ ይሄ ነገር የነፍስ ጉዳይ ነው፣ የህይወት ጉዳይ ነው፣ የጠፋብን የሰው ልጅ ነው እና በአስቸኳይ እንትን ብላችሁ ተባበሩን የሚል እንትን አድርገን ሰዓቱ ሄደብን ስለተባለ እና ሮብ ጧት ሄደ እንደዚህ እንደዚህ ነው፣ አሁንም ዘገየብን፣ ስለዚህ መኪና አለን ፖሊስ ስጡንና ከእኛም ሰው ጨምረን አፋልጉን የሚለውን ነገር ሄደን ቀበሌዎች ላይ ትብብር ጠይቀን እንትን እናደርጋለን ብለን ሪፖርት አደረግን። ነፍሰ ጡር ጓደኛዋ ጋር አልሄዳችሁም ነበር? ጓደኛዋ ጋር ሄደናል። የዛኑ ቀን ማክሰኞ ይህን ያለችው ጓደኛዋ ጋር ሄደን ጠየቅን። ስንጠይቃት የመቆጣት አይነት መንፈስ ነው ያሳየችን። ከዛ አረጋግተን እንትን ስናት እኔ ጋር አልመጣችም ስልክም አልተደዋወልንም ብላ እንትን ስትለን ትተን ወጣን እና ያው ሌላም ጓደኛ ስላላት ያንን ደግሞ ሄድና ጠራ ብለን ሌላ በእሷ ተመሳሳይ ሞክሼ ስም የነበረው ነበረ እሷ ጋር ሄደን ስናጣራ አይ እኔ ጋር አልተያየንም ማለች። ያንን እንትን አደረግን፣ ያንንም አጣርተን ተመለስን። ከዛ በኋላ ይሄ አሁን እንትን ማለቱ የፖሊስ የሚያጣራው ስራ ነው በሚል ያንንም መረጃ ሰጥተናል፣ እንግዲህ ለፖሊስ ሰጥተናል። ይህንንም ተደዋወለችበት የሚባለውን ማለት ነው። ሌላም የሚጠረጠሩ ሰዎችን በየጊዜው በየወቅቱ የምናገኘውን አዳዲስ መረጃ ለፖሊስ እያቀበልን ነው እየሰጠን። ከዛ ሮብ ላይ መኪና አስፈቅደናል ይህንን ትብብር አድርጉልን ስንል አይ እኛ ይሄ የእኛ ስራ ነው፣ እናንተም ከሄዳችሁ መረጃ ታጠፋላችሁ፣ እኛም ፖሊስ አይሄድም ከዚህ መሆን ያለ እኛ የራሳችን አካሄድ አለን፣ ስምሪት አለን በየቦታው እነሱ ሪፖርት ሲያደርጉልን ከዚህ ሀይል ይዘን ነው እንጂ የምንሄደው በዚህ አይነት አይደለም የሚሰራው ብለው ከዛ አሰናበቱን እኛን። እንደገና ይሄ ነገር እንትን እንዳይሆን ብለን ወደ ክልል ኮሚሽን ፖሊስ ኮሚሽን ሄድን። እዛ ሄደን ያለውን ሁኔታም እዛ አስመዘገብንና አስረዳን። ከዛም እንዲህ ነው የሚል ነገር ኢንፎርሜሽን ሰጥተን ችግር የለውም እናጣራለን አሉን። ምክትል ኮሚሽነሩ ራሱ የክልሉ ፖሊስ አዛዥ ይሄ ሁኔታ እንደዚህ እንደዚህ ነው ብለን ስናስረዳ
ተቀበለን እንደዚህ እንደዚህ ነው ምናምን ምናምን ብለን እንትን ስንል፣ አይ ልጅቷ ወዳ እንትን ብላ ነው የሄደችው፣ መረጃ ደርሰናል የሚል ነገር እንትን አለን። አፍቅራም ከሆነ የወደደችውን እንወዳለን ያሉት ቤተሰቦቿ እሷን ማግኘት አልቻሉም። በተደጋጋሚ ትደውላለች፣ አሁንም ደውላለች፣ ወዳን የገባችው የሚል ምላሽ ሲሰጣቸው እንደነበር የሚናገሩት የሲስተር ትዕግስት ጥላሁን አክስት ስለ ሁኔታው እንዲህ ሲሉ አስረድተውናል። አፍቅራ ነው የሚባል ምላሽ ነው የሚሰጠን፣ ወዳ ነው፣ አፍቅራ ነው። እኛ ደግሞ የመጀመሪያ ጥያቄያችን ማፍቀር ቀጣይ ነው፣ የመጀመሪያው የህይወቷ ጉዳይ ነው። ስለ ህይወቷ ንገሩልን፣ ልጃችን እንደዚህ አይነት ልጅ አይደለችም። በ24 ሰዓት ቤተሰቡን በሙሉ ደውላ ሳታነጋግር የምታድር ልጅ አይደለችም፣ እባካችሁ። አሁን ግን ድምጿን ከሰማን ቆየን፣ ድምጿን አሰሙን። በቃ ከወደደችም ደግሞ የወደደችውን እንወዳለን አምጡልን እያልን ነበር ጥያቄ ስናቀርብ የነበረው። ያ ነገር ሳይሳካ ባፍቅራለች ስበብ ልጃችን ጫካ ወድቃ ተገኝታለች። የተወሰኑ መረጃዎችንም ስናቀብል ነበረ። እስከ ግለሰብም ድረስ ደውላ ከቤት ያወጣቻትን ጨምረን መረጃዎችን ስንሰጥ ነበረ። በሰጠነውም መረጃ አፍቅራ ነው ነው ምላሹ፣ አፍቅራ ነው ነው። በየሄድንበት ምላሻችን አፍቅራ ነው ነው። በእርግጥ እኔ በምሰራበት ተቋም ውስጥ በጣም ጠንካራ ታታሪ እና ወንጀልን አጠንፍነው በአስቸኳይ የሚያመጡ የጸጥታ አካላት ያሉበት ተቋም ነው የምሰራበት ተቋም። የእኛ ጉዳይ ግን ከወረዳ እስከ ከፍተኛ ክልሉ አመራሮች ድረስ በማፍቀር ስበብ ተዳፈነብን። አፍቅራ ነው የሚለው እኔ አሁን የምፈልገው ኮሚሽነርን ሳይቀር አፍቅራ ነው ብሎ ያታለለው ሰው የወንጀለኞቹ ተባባሪ ስለሚችል፣ አፍቅራ ነው ብሎ እኛን የበደለው ግለሰብ የወንጀለኞቹ ተባባሪ ሊሆን ስለሚችል፣ አፍቅራ ነው ብሎ ህይወቷ እስኪጠፋ ድረስ እስከ መጨረሻ እስትንፋሷ ከሚገርመው ማክሰኞ 10 ሰዓት እኮ ህይወቷ አልፎ እያለ የኔ ቤተሰቦች እኮ እዛ ሂደው አለች በህይወት እስከ መባል ድረስ ይህን መረጃ ሲያቀባብል የነበረውን እንዲያወጡልኝ ነው እኔ ባልደረቦችን የምጠይቀው፣ ወይም የበላይ ኃላፊዎችን የምጠይቀው። ይህን ወንጀለኛ ከጀርባቸውን የተደበቀውን ወንጀለኛ ተባባሪ እነሱን መስሎ የሚሰራውን ውስጥ ያለ የተደበቀውን ሴረኛም እንዲያወጡልኝ ነው የምፈልገው። ከ10 ዓመታት በላይ በቤንሻንጉል ጉምዝ ክልል በአሶሳ ዞን በተለያዩ ወረዳዎች የጤና ባለሙያ ሆና ያገለገለችው ሲስተር ትዕግስት በባህሪዋ አመለሸጋ የምትባል እንደሆነች እንዲሁም ለተክሊል ራሷን ያዘጋጀች በሃይማኖቷ የጸናች ብርቱ ሰው እንደሆነች የሚያውቋት ሁሉ ይናገራሉ። ይቺ ልጅ ራሱ ነባሩን ብሔረሰብ ነው እንደውም እያገለገለች ያለችው። እዛ ለቄቄ ስራ ትቼ ልውጣ ስትለኝ እኔ ነኝ ተይ አገልግይ፣ ህዝቡን ችግር የለውም ህዝብ ማገልገል ጥሩ ነው፣ ገና ልጅ ነሽ እና ነገ ተነጎዳ ቀስ ብለሽ ትመቻለች ብዬ ቦታ እናመቻቻለን ብዬ ከኃላፊዎቿ ጋር ተነጋግሬ መደብ አፈላልገን እናመጣታለን ችግር የለውም ብለውኝ እኔ ነኝ ተቆጥቼ እንደውም ወደ ስራ የመለስኳት። ለምን አንደኛ የተወሰነ የስራ አለመግባባቶች እንትን ሲሉ በትንሽ ነገር ልጆች እያኮረፉ እየለቀቁ ይሄዱ አሉ በብዛት ጓደኞቿ እና እሷን ጠንካራ ሰራተኛ ስለሆነች በጣም ይወዷታል፣ ማህበረሰቡም ይወዳታል፣ የስራ ኃላፊዎቿን በጣም ይወዷታል እና ተግባቢ ነች፣ ትሁት ነች፣ በስራዋም ምስጉን ተሸላሚ ነች እና ግድ የለም አንቺ ይህንን ተወት አድርገሽ ስራ እየሰራሽ ማህበረሰቡ እስከወደደች ድረስ ቆይና ቦታ ተመቻችቶ ትመቻለች በሚል ነበር ያቆየዋት። ያው አንዱም የራሴ ስህተት ነው ብዬ ነው አሁን ማምነው። ስራውን ለቃ ብትተው ኖሮ እንደጠየቀችኝ እንትን አይልም ነበር። ግን ያው እግዚአብሔር ሆን ያለው ተፈጸመ ያለው ነገር አይቀርም። ከባድ ነው፣ ልብ ሰባሪ ነው። ማንም ይሞታል፣ ሀብታሙም ድሃውም ይሞታል። የእኛ ልጅ አሟሟት ግን ያማል፣ ያማል። የህዝብ አካሚ የህዝብ አገልጋይ የሆነችውን በሙያዋ ጠርተው ለዛውም እኮ ለሙያዋ አትደራደርም። የኛ ልጅ በሙያዋ አትደራደርም፣ ታታሪ ናት። የራባቸውን ደሞዟን አውጥታ የምታበላ፣ የታረዙትን ደሞዟን አውጥታ ገዝታ የምታለብስ
አታሪ እና ተሸላሚ ናት። በዚህም ወረዳው ያቃታል ጠንቅቆ። ወረዳ ጤና ጽሕፈት ቤቱ መጥቶ ምነው እኔ በሞትኩ፣ ምነው እኔ በታገጥኩ፣ ምነው እኔ በተያዝኩ ብሎ ነው አልቅሶ የሄደው እና ያቋታል፣ ባልደረቦቿ ያቋታል፣ የምታገለግለው ህዝብ ያቃታል። ይሄንን ሴራ የሰሩ ወንጀለኞች በቁጥር ከሶስት ከአራት የማይበልጡ ግለሰቦች ናቸው። እኛ የጎዱን ግለሰቦች ናቸው እንጂ የጸጥታ ተቋም ብለን ሁሉንም መውቀስ አንችልም። ከጸጥታ ተቋም ውስጥ አንድ ግለሰብ ነው ቢኖር ይሄን መረጃ አሰት የሰጠ አንድ ግለሰብ። ከዛ ውጭ ደግሞ ተባባሪ ወገኖች የተባሉ ሶስት ወይም አራት ከዛ አይበልጡም። እኛ ነባር ብሔረሰብ ጋርም ቢሆን ተዋልደን ተጋብተን አብረው ያሳደጉን ቤተሰቦቻችን ናቸው። በሰርጉ፣ በደስታው፣ በልቅሶ፣ በወሊዱም ማንለያይ ዘመዶቻችን ናቸው። በተወሰነ ግለሰቦች የነበረ ማህበራዊ እሴታችንን ማጠልሸት አንፈልግም። እውነት ነው፣ እውነት ነው። እሷም ክብሯን ጠብቃ በስርዓተ ተክሊል ትዳር ለመያዝ የምታስብ ጥንቁቅ ትሁት እንደነበረች አንድ የተጻፈ አይቻለሁ ከአባቷ ይመስለኛል። እና ክብሯን የምትጠብቅ ነች ልጄ የሚል ነገር አይቻለሁ። ልክ ነው፣ ትክክል ነው። እኔም ጋር ባለፈው አመት በ2015 ተነጋግረናል በዚህ ጉዳይ ላይ። ልጄ ለምንድን ነው ትዳር የማትመሰርች የሚል ጥያቄ አንስቻለሁ። እግዚአብሔር በወደደና በፈቀደ እንደኔ አግኝቼ በተክሊል ባገባ ደስ ይለኛል፣ አልሆነም በቁርባን ባገባ ደስ ይለኛል። ይህ ካልተመቻቸ ግን እንዲሁ ብኖርሽ ምን ይጎልብኛል? ተወሰነ ህጻናቶቹን ካገዝኩ እናቴን ካገዝኩ በኋላ መቼ በሚፈቅደው ገዳም ገብቼ መኖር ነው የሚል ነበረ እቅዷ። ያለ እቅድ ግን በሀሰት አፈቀረች፣ ልጃችንም ጉድባ ላይ ጣሉበት። ሲስተር ትዕግስት ጥላሁንን በህይወት ማግኘት ሳይቻል ቀርቶ አስከሬኗ ወንዝ ዳር ተጥሎን ያገኙት ከሞተች ቀናቶች እንደተቆጠሩም የአስከሬን ምርመራ ውጤቷ ያስረዳል። ሲስተር ትዕግስት ምን አጥፍታ ምን አድርጋ ይሆን ይህንን መራር ጽዋ የተጎነጨችው? እንደተባለው በፍቅር ሰበብስ ቢሆን እንዴት ህይወቷ ሊያልፍ ቻለ? ቤተሰቦቿ ጥያቄ ፈጥሮባቸዋል። ትዕግስትን መመለስ ባይቻልም ሌሎች ይህንን ድርጊት እንዳይፈጽሙ ፍትህ እንፈልጋለን ሲሉ ወላጅ አባቷ አቶ ጥላሁን እና እንዲሁም የእናቷ እህት የሆኑት አክስቷ ወይዘሮ ውቢት ይህንን መልእክት አስተላልፈዋል። ወደሚመለከተው ክፍል ሄደን ይህንን እንትን ሰጠን። ያው ግብረ ኃይል ተቋቁሞ ይህንን እንትን ሄዶ እንትን እንዲያደርግ ይደረጋል ተባልን እና አሁንም ሰዓቱ ሄደ አደረ። በነጋታው ጠዋት አርብ ዕለት ማለት ነው ተጠርተን ኃይል ተቋቁሞ የምርመራ ቡድን ተላከ ተባለ። ወደ ውራ ወረዳ ስር ነው ቀበሌው የሚገኝበት የተጠረጠረው ቀበሌ ሄዱ። ጠበቅን፣ ውጤት ይገኝ ይሆናል ብለን እስከ ማታ ጠበቅን። እስከ ማታ ምንም ውጤት አላገኘውም እኔ። ከዛ በመቀጠል ማክሰኞ ጠዋት ደግሞ በሀገር ሽማግሌ በትላልቅ ታዋቂ ሰዎች ለማስጠየቅ ዞሬ ዞሬ የማውቃቸውን ሰዎች ይህንን ጉዳይ አማክሬ ተቀብለውኝ በቃ ተነጋግረን ከሰዓት በኋላ ተወያይተን እኛም ይህን እንጀምራለን አሉኝ። በዚህ መካከል ማክሰኞ ማታ በአጋጣሚ ከላይ ጥሩ የሚያበረታታ እንትኖች ወሬዎች ደረሱን። ቦታው ተገኝቶ ተከቦ አሁን ተይዘው ይመጣሉ የሚል በራሪ ወሬዎች መጡልን እና ተስፋ አደረግን። ከዛ በኋላ ማታ አጋጣሚ ሌሎች ሰዎች በጊዜ ሰምተዋል መሰለኝ፣ እኔ አልሰማሁም። ከምሽቱ 5:20 ምናምን አካባቢ ሲሆን ተደውሎ ተጠርጣሪ ተይዞ እየመጣ ነው እና ውሳኔ አካባቢ ና አሉኝ። እኔ እንዳልደነግጥ ብለው ማለት ነው። ከዛ ሄድኩኝ። ወደ 6 ሰዓት አካባቢ ያው የመጣልን አስከሬን ነው ማለት ነው። አሁን ያለፈው ማክሰኞ። አዎ። ተጠርጣሪ ማን ነበር? ተጠርጣሪው ሶሻል ሚዲያ ላይ ሰው አግቷት እንደወሰደ ጥቆማ ቢኖረንም የጸጥታ ኃይሎች ግን ይህንን ሊያረጋግጡልን አልቻሉም የሚል ነገር ተመልክቼ ነበረ። ሰው አግቶ እንደወሰደ ነው እናንተም እንትን የምትሉት? አይደለም፣ የስም መረጃም ተሰጥቷል። አሁን ከሌ ለማለት ስለማንችል ነው። እሺ፣ የስም መረጃ ተሰጥቷል ለጸጥታ አካሉ። ቦታውም እንደዚህ
ከዛ በሚገኝ ኢንፎርሜሽን ማለት ነው ከቀበሌው አካባቢ ተባባሪም ይሄንን ወንጀል ፈጻሚም ሌሎችም አስፈላጊ መረጃዎች ተሰጥተዋል። ግን ፈጥኖ ቶሎ ብሎ ይሄንን ነገር የማስፈጸሙን ተጓቷልና ያው በዚህ መሃል ላይ ልጃችንን ይወጣጣናል። ዞሮ ዞሮ ይሄንን እንትን የፈጸመው የተወሰነ በጣት የሚቆጠር ግለሰብ ሊሆን ይችላል። ሌላውን ማህበረሰብ አይወክልም። እና እኛ ዞሮ ዞሮ አንደኛ አግኝተን መቅበራችን ለኛ አንድ ተስፋ ነው። ሁለተኛው ደግሞ ወንጀለኛው አሁንም ካለበት ቦታ ታድኖ ተይዞ ለህዝብ ይፋ ተደርጎ እንትን ሲደረግ ሁለተኛው የኛ አምሮ ረፍት ይሆናል ማለት ነው። በሶስተኛ ደረጃ በክልሉ ህብረተሰብ ላይ የጣለውን ጠባሳ ወንጀለኛው ተይዞ ለህግ ከቀረበ ይቀርፈዋል ብለን እናምናለን። ለምን ብሔረሰቦችን እንትን አያደርግም። እንደዚህ ያለ ግለሰቦች የሰሩ ስራ በብሔረሰቦች መካከል ሌላ ቅሬታ እንዳይፈጥር ያደርጋል የዚህ ወንጀለኛ መገኘት ማለት ነው። እና እኛ ሌላው ብዙሃኑ ህብረተሰብ ከጎናችን ተሰልፎ ከኛ ጎን ተሰልፎ አብሮ ሲንከራተት አሁንም በሀዘናችን አብሮ እየተካፈለ ነው ያለው። እና ምን ፈልገው ወንጀለኛውን ክፍል በሴራ በተንኮል ይሄን ነገር የፈጸመውን አካል ብቻ ተከታትለው ይዘው ለህግ እንዲያቀርቡልንና ያው እንደዚህ ለሚዲያ እንዲያቀርቡልን ነው ምን ፈልገው። በጣም ነው የሚያሳዝነው። ይቺ የጤና ባለሙያ ብዙ ህልምና ውጥን የነበራት በዚህ አይነት መልኩ ህይወቷን ማጣቷ እጅግ በጣም የሚያሳዝን ነው። እንግዲህ ወንዝ ዳር ነው የተባለው አይደለ? አዎ የወንዝ ውስጥ ነው የጣሏት። እንደ በራሪ መረጃ ደግሞ አሁን ዛሬ ስንሰማ ያ ወንዝ የተጠርጣሪው ዘመድ የማሳ ቦታ ነው የሚልም ነገር አሁን ያው በራሪ ወሬ ነው ሲወራ ሰምተናል። ያው ማጣራቱን የፖሊስ ስራው ነው ማለት ነው። ስለዚህ የተያያዘ የተሳሰረ ነገር አለው እና ሁሉን ነገር አጠንጥኖ የሚያስገምተው እዛ ቦታ ላይ ነው። የስልክ መረጃም የተለዋወጠችባቸው የሚባለው እዛ አካባቢ ላይ ነው። የስኮ የስልክ መረጃዎችን በብዛት የሚያጠነጥኑት እና በዚህ ሁኔታ ነው ያለው። አልጠፋችም። እናንተም ቤተሰብን ፈርታ ነው የተደበቀቻችሁ እንጂ አልጠፋችም። እስቲ ነው እየደወለችልን ነው ነው የሚሉ እየደወለችልን ነው ለጓደኛዋ ደውላለች። አረ እሷ ስልክ ዝልግ ነው ስንል እኔ ዋሻለሁ እንዴ እስከ ማለት ነው የደረስነው ከባልደረቦቼ ጋርና ከበላይ አመራሮቼ ጋርና በጣም የነበረው ነገር ልብ የሚሰብር ነው። እኔ ስለ ህይወቷ እናስብ፣ ስለ ህይወቷ እንስራ። ፍቅር ቆይቶ ነው የሚደረገው። ስለ ፍቅር እሺ፣ ሽማግሌ በባህላችን በወጋችን እንላክ። አረ እንተራረቅ፣ የልጃችን ህይወት እንስማ፣ ድምጿን እንስማ። በፍላጎቷም ይሁን ያለ ፍላጎቷ ታግታም ከሆነ ድምጿን ያሰሙን ብለን እንደውም እኛ ተነስተን የሀገር ሽማግሌዎችን መረጠን ልንልክ። የሀገር ሽማግሌዎችን መርጠን ትላልቅ አባቶችን መርጠን ሽማግሌዎች ጋር ተነጋግረን ልንልክ ነበረ። ነገር ግን የልጃችን ህይወት አደጋ ላይ መውደቁን አላወቅም ነበረ። በዚህ አጋጣሚ አመሰግናቸው የዞን ጸጥታ አካላት የአፋ ከተማ አስተዳደር ሰላም ግንባታና ጸጥታ ጽህፈት ቤት ኃላፊን እጅግ በጣም አድርጌ አመሰግናለሁ። በህይወት ባይደርሱልኝም አስከሬኑ አዘው በስብሶ እንኳን እንዳይቀር ያደረጉልኝ እነሱ ናቸው። እንዲሁም የወረዳ የኡራ ወረዳ ፖሊስ ጽህፈት ቤትንም ጭምር። እርግጥ ነው በጣም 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 በምሰራበት ተቋም እኔ ታታሪና ጀግና አፈንፍነው ወንጀለኛን የሚይዙ ብዙ የጸጥታ ኃይል ያለበት ተቋም ነው። ነገር ግን ይሄ ሴረኛ ውስጣቸው ያለ ሴረኛ ተደብቆ ነው እነሱንም አታለው ዛሬ ለእሳት የእግር እሳት እንደኛ በልቷቸዋል። እነሱንም የእግር እሳት በልቷቸዋል። ለምን በትርክት በሐሰተኛ ትርክት አፈቀረች ዛሬ ለጓደኛዋ ደወለች እየተባለ በተዘጋ ስልክ ለጓደኛዋ ደወለች፣ በሌላ ስልክ ለጓደኛዋ ደወለች። ያችን ጓደኛ ንገሩን አምጡልን ስንል አያመጡልንም። በዚህ ያታለላቸው አካል አዝናለሁ። እኔ ተቋሜንም ስም ማጥራት አልፈልግም። ምክንያቱም ብዙ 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 የተደበቀ ከዚህ በላይ ወንጀልን አንጠርጥረው አውጥተው የሚሰሩ አሉ። ግን ውስጣቸው የተደበቀው ሴረኛ እሱን እንዲያወጡልኝ ነው የምፈልገው እና የምጠይቃቸው። ከገዳዩ የበለጠ ገዳይ ሐሰተኛ መረጃ ሰጥቶ የልጃችን ሕይወት እንዲጠፋ ያደረገው አብሮ እንዲጠየቅልኝ ነው የምፈልገው። አሁንም የማሰምረው እዚህ ላይ ነው።
እኔ ለመላ ኢትዮጵያ ሕዝብ አንደኛ እንደዚህ ያለ ልብ የሚሰብር አሳዛኝ የሆነ እግዚአብሔር በአምሳሉ የፈጠረው የሰው ልጅ ፍጡር በሰው እንደዚህ ያለ አረመኔ በሆኑ እንትኖች መጥፋት የለበትም። የሰው ልጅ ክቡር ነው። ምንም ጥፋት ቢያጠፋ የሰው ልጅ መገደል የለበትም። እንደውም ሴት ልጅ እንደዚህ በጭካኔ መገደል የለባትም። ስለዚህ አንደኛ እንደዚህ አይነቱን መጥፎ ድርጊት የሚፈጽም ሰው ወይም ደግሞ አካል ከእንደዚህ ያለ ስህተቱ ከአሁን በኋላ እንዳይደገም በሚዲያ ሽፋን እየተደረገ ህብረተሰቡ ሰላማዊ በሆነ ፍቅር ባለበት ሁኔታ ተቻችሎ የሚኖርበት ሁኔታ መልእክት ቢተላለፍ፣ ሰዎች ጥንቃቄ ቢያደርጉ፣ ሁሉም ጤነኛ ነው ማለት ስለማይቻል ለልጆቻቸውም ሆነ ለቤተሰቦቻቸው ጥንቃቄ ቢያደርጉ እና ችግር ሲደረስ አንደኛ እነዚህ የጸጥታ አካላት በተለይ እንደዚህ ያለ በሰው ክቡር በሆነ የሰው ህይወት ላይ ጊዜ የሚሰጥ ነገር እንትን ባይደረግ ቶሎ ሰው አቤቱታ ሲያቀርብ ፈጣን ምላሽ የሚሰጥበት ሁኔታ ቢፈጠር ጥሩ ነው። አሁን እኛ በመሀል ላይ ቅዳሜና እሁድ ስለገባ ቅዳሜና እሁድ ስራ አልተሰራም። ስለዚህ ሁለት ቀን ሉዝ ሆኗል። ኤኒዌይ ቢሰራም ኖሮ ማለት ነው አይደለም፣ ቅዳሜና እሁድ ሮብ፣ ሐሙስ፣ አርብ ቢሰራም ልጅቱ በህይወት የለችም። ኦ አስቀድመው ነው የገደሏት? ገለዋታል። ቢያንስ የአምስት ቀን ወይም እንደዛ አይነት ነገር እንትን አለው ነው የሚባለው። አስከሬ ነው መጀመሪያ ላይ ነበር ፍጥነቱ። ከእሁድ እሁድ ነው አለ እንትን የተባለችው። ሰኞና ማክሰኞ አካባቢ፣ ሰኞ እርግጠኛም ሪፖርት አላደረግንም፣ ጥፋት የለም በጸጥታ አካል አካባቢ። ማክሰኞ ነው ሪፖርት ያደረግነው። ማክሰኞ የዛ እንትን ሆኖ ሌሎቹ ሮብ እንደዛ ወይም እኛ ስንጠይቅ በዛ አይነት ወልጎ ሄደን ብናፈላልግ ኖሮ አትሊስት የሆነ አስክሬኗ እንኳ ብዙ ሳይጎዳ በትኩስ የማግኘት እድል እናገኝ ነበረ። ስለዚህ ስትነኝ የስስተር አክስትነኝ የእናቷህል እንደ አጠቃላይ እንደዚህ አይነት ክፉ ነገር አይግጠማችሁ ነው የምለው እንደ አጠቃላይ ለህዝባችን፣ ከእንደዚህ ያለ ነገር ይሰውራችሁ፣ እግዚአብሔር ከክፉ ይጠብቃችሁ ነው የምለው። በዚህ የተነሳ ደግሞ ሌላ ዝም ብሎ ሌላ እንትን እንዳይከሰት ሰው ተቻችሎ መኖር እንዳለበት ነው መልዕክት የማስተላልፈው። ጥቂት ግለሰቦች በፈጠሩት እንትን ሌላው ኔጋቲቭ አቲቲዩድ ሰጥቶ እንትን ማለት የለበትም እና ተቻችሎ ተሳስቦ መኖር ይገባል ነው የምለው። እግዚአብሔር ያጽናችሁ። እጅግ በጣም የሚያሳዝን ነው የሲስተር ትዕግስት ጉዳይ። ፈጣሪ ያጽናችሁ፣ መጽናናትን ያድላችሁ ነው የምንለው። የእሷም እውነቷ እንዲወጣ፣ የዚህ ድርጊት ፈጻሚዎች በህግ ተገቢውን ቅጣት እንዲያገኙ የእኛም ምኞትና መልእክት ነው። አሁንም በድጋሚ ፈጣሪ ያጽናችሁ አቶ ጥላሁን። እንግዲህ እውነቱ እንዲወጣ፣ ፍትህ እንድታገኝ። ለእኛ አይጠቅመንም፣ ለእኛ አይጠቅመንም እህቴ፣ ለእኛ ሺህ ሰው መጥቶ እዚህ በስቅላት ፊታችን ቢቀጣ ለእኛ ትጉዬን አይተካም፣ የእኛን ወርቅ አይተካም፣ የእኛን እንቁ፣ የእኛን ዳይመንድ አይተካትም፣ የእኛን ሙሽራ፣ የእኛን መቤት አይተካትም። ነገር ግን ለሌሎች መማሪያ እንዲሆን ቀጣይም ይሄ ድርጊት እንዳይደገም የህግ የበላይነት እንዲረጋገጥ ነው የሚፈልገው። ሃይማኖታችንንም በቀልን አይፈልግም፣ በቀልን አያስተምርም። ነገር ግን ለሌላው ለቀጣይ እገሌ ምን ሆነ ትላንት እንዲህ አድርጓት ምን ሆነ ብሎ ሌላይቱን እንዳያጠቃት ዛሬ እንዲያውም ዓለም አቀፍ የሴቶች ቀን የሚከበርበት ማርች ኤት ስለሆነ እንደው ለሴቶቹ መብት ይከበር። እናታችን፣ እህታችን፣ ሚስታችን፣ ልጃችን እንጠብቅ የሚለውን እግዚአብሔር ያክብርልኝ። እግዚአብሔር ያጽናችሁ፣ የሀዘን ዳርቻ ያርግላችሁ። አሁን በሀገራችን እንደወጡ መቅረት እየተለመደ በአሰቃቂ ሁኔታ የሰው ልጅ ሕይወት እያለፈ የድርጊቱ ፈጻሚዎች ምን አይነት ፍርድ እንደተፈረደባቸው፣ ምን አይነት ውሳኔ እንደተላለፈባቸው ሳይሰማ አሁንም እንደወጡ የቀሩ ብዙ ወገኖች አሉ። ፈጣሪ ወጥቶ ከመቅረት ይጠብቀን። ለሲስተር ትዕግስት ጥላሁን ቤተሰቦች፣ ወዳጆች፣ ጓደኞች በጠቅላላ መጽናናትን እንመኛለን። ይህንን ድርጊት የፈጸመው እንዲሁም ደግሞ ተባባሪዎችም ለፍርድ ይቀርባሉ ብለን እናምናለን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። ሰብስክራይብ በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ ላይክ፣
ሐሳቡን ለማካፈል ኮሜንት ለሌሎች ለማጋራት ደግሞ ሼር ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ መረጃ ምንጭ።